وتزيد اشك على الباهي وتي فزومي ما رساش موتا غير ناتي كيني واي باني بقبر قبورا تاجي የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ጥበበኞችን ለማበረታታት ጥበብንም ለማክበር አንድ የውድድር መድረክ አዘጋጅቷል። እዛ መድረክ ላይ ነው የምንገኘው። በዚህ የውድድር መድረክ ላይ ደግሞ በርካታ ተወዳዳሪዎች በግልና በቡድን በታዳጊዎችና በአዋቂዎች ተከፋፍለው ተሳታፊ ናቸው። በርካታ የውድድር ዘርፎችም እንዲሁ ተካተውበታል። አጠቃላይ የውድድሩ ሂደት ምን ይመስላል? ተወዳዳሪዎች ስሜታቸው እንዴት ነው? ዝግጅታቸውስ የሚለውን ደግሞ እየተከታተልን ወደ እናንተ የምናቀርብ ይሆናል። አብራችሁ ቆዩ። ለታዳጊና ጀማሪ የጥበብ አፍቃሪያንና ባለሙያዎች መድረክን ለማመቻቸትና ከአንጋፋ ጥበበኞች ልምድን እንዲወስዱ ለማድረግ ታስቦ የተዘጋጀው የውድድር መድረክ ከሌላው ጊዜ በተለየ መልኩ የመወዳደሪያ ዘርፎችን ጨምሮና አጠናክሮ ለማካሄድ ሰፊ ዝግጅት የተደረገበት ነበር። ሁለት ወር ተኩል ከዛ በላይ 3 ወር የፈጁ ከታች ከወረዳ ጀምሮ ያሉ ትምህርት ቤቶች አንደኛና ሁለተኛ ደረጃ ትምህርት ቤቶች በግለሰብ ደረጃ በጣም በርካታ አማተር ክበባትን ጭምር የባህል ቡድኖችም በዚህ ነገር ላይ ዝግጅት ሲያደርጉ ቆይተው መጨረሻ ላይ አሁን በጊዮን ሆቴል ያካሄድን ያለ ነው። ከየካቲት 15 ከየካቲት 17 በመናደርገው የውድድር ቦታ ላይ የሚያቀርቡት ዝግጅት ነውና ከዚህ አመት ከነበሩት በተለየ መልኩ በርካታ የተጨመሩ ወይም ደግሞ ጠንካራ አድርገን ያዝናቸው ዘርፎች አሉ። በዚህ ውድድር ላይ ከየክፍለ ከተማው የተወጣጡ ከ3500 እስከ 4000 የሚደርሱ ተወዳዳሪዎች የተሳተፉ ሲሆን በተደጋጋሚ መድረኩ ላይ መሳተፍ እድል ያገኙ ተወዳዳሪዎችንም አግኝተናል። ከዚህ በፊት የሰራነው ሀገርኛ ነው። በጣም ደስ የሚል ስራ ስለ አድዋ ነው። ያ ውድድሩን ማሪፍ ለበረ ውጤታችን 3ኛ ወጥተንበታል የዛሬ አመት። አሁን ደግሞ በአሁኑ በሚዘጋጀው ውድድርም አንደኛ ለመሆን ተስፋ ነው አንደኛ ለመሆን። አምናና ካቻምና የነበሩት ምናን እስከ 2ና 3 አመቱን በጣም አሪፍ ነበር። ያሁኑን እንግዲህ ታይታኒክ ፊልሙን እኛ ወደ ዳንስ ቀየረናል። አሪፍ ስራ ይዘን እየመጣ ነው ለምን? ያንዳንዱ ድድርና ከያንዳንዱ የመድረክ ስራዎች የተለያየ ተመክሮ ስለላልና ካሳለፍነው አመታት የተሻለ ነገር ነው በየጊዜው ይዘን ምን መጣው አዳዲስ ስራዎች አዳዲስ ያልታዩ ሐሳቦችን ለሰዎች ለማንጸባረቅና መልካችን ለማስበላንስ ለማስተላለፍ እንሞክራለን። ዛሬ የሰራነው ስራ ሚኒመም ከ3 ቱር በላይ ተዘጋጅተንበታል። የዚህ ስራ ዘውጉ ወይም ደግሞ ማስተላለፍ የምንፈልገው ደግሞ ያው አሁን ላይ ያለው አገራችን ላይ ያለው መደበላለቅ አለ። ስለዚህ በዛ ምክንያት አገራችን ላይ ያለው መከፋፈልንና ሰርጎ ገብ የሚባሉትን ሰዎች የማጋለጥ ወይም ደግሞ አገራችንን አንድ አድርገን የተሻለ መልካም ኢትዮጵያን መፍጠር ሐሳባችንን ይዘን የመጣ ነው። ለዛም እንደ እግዚአብሔር ፍቃድ ያው ብቁ የሆነ መልእክታችንን አስተላልፈናል ብለን እናስባለን። ያሁኑና የበፊቱ ይለያያል። ስለዚህ የዛ የመጀመሪያ ጊዜ ዳኛ ብቻ ነበር የነበረው። ብዙ ኦዲንስ አልነበረ የዛኙ እንደዚህ ነበር። ይሄኛው ደግሞ ያው ብዙ ኦዲንስ ነው ነበር አሪፍ ነው። ትወና ከጀመርኩ ትንሽ ቆየት ብያለሁ። አንድ 6 አመት እና በክፍለ ከተማ በከተማ የተዘጋጁ ብዙዎች ብዙ ላይ በቃ እንደዚህ አንደኛ ምናምን ወጥቼ እመጣለሁ ወደ ከተማ ነው። የተለያዩ ሀገር ፍቅር ምናምን አካባቢ ትንሽ መድረኮችን ሰርቻለሁ። ሀገርን ገንባ ነው ቤተን እንስራ በፍቅር አንድነት ያቀረብኩት አንድ ግንበኛ ነውና መንገድ ላይ ስለ ሀገሩ ስለ እድገቱ ምናምን የሚናገር ለህዝቦቹ መንገድ የሚጠቁም ግንበኛ ነው። በህፃናት ዘመናዊ ዳንስ ነበር ያቀረብኩት። የሆነ መጀመሪያ መድረክ ልጅ ቶጭ ምናምን የሚፈጠር እንትን አለ አይደለ? ግን ያ ብዙ አልነበረብኝም። የሆነ እስከምገቢ ድረስ የሆነ የሚጨንቅሽ ነገር አለ። ከገባሽ በኋላ ደግሞ ሙሉ ለሙሉ ነው የሚለቅሽ። ዛሬ እዚህ የተገኘሁት ከማሰልጠናቸው ልጆች መሀል አንደኛው ልጅ እዚህ ይወዳደራል። ተወዳዳሪ ነው። ያው አሪፍ ፐርፎርማንስ አሳይቶ ነው ከሌላ ቦታ አንደኛው ወጥቶ እዚህ የመጣው። አሁንም እዚህ የተሻለና አሪፍ ፐርፎርማንስ ለማሳየት ነበር እና ለዛ እሱ ለመደገፍና ሰሬንም ለማየት ነው።
በውድድሩ በተካተቱ ልዩ ልዩ ዘርፎች ላይ ልምድና ዕውቀት ያላቸው ዳኞች የተጋበዙ ሲሆን ከወረዳና ከክፍለ ከተማ እንዲሁም ከትምህርት ቤት ጀምሮ የነበሩት ልጆች አቅማቸውን የማይትና ለውጣቸውን የማስተዋል እድል ነበራቸው። ከዚህ በፊት አው ተናንሽ ልጆችን አይቻለኝ ዳኝቻለኝ ከዚህ በፊትም ቀደም እንደነገርኩሽ የተወሰነ ነገር የነበራቸው ልጆች ነበሩ ውጤት የሰጠናቸው ልጆች አሁን ላይ ደግሞ በጣም ተዘጋጅተውበት የመጡ ልጆች አሉ ማለት ሂደቱን ራሱ ገብቷቸው እንዴት የዳኝነት መስፈርቱን እንዴት አሟልተው ለመምጣት ያደረጉት ከባለፈው አሁን እድገት አይተናል ሁሉ አዲስ ናቸው በርግጥ ዘባሁን ያየሽው በሚቀጥለው አመትም ልታገኙት ይችላልሽ የተሻለ ነው ትንሽ ቢቀርውም ግን የተሻለ ነው በጣም የተሻለ ነው ስለሽ ምንድነው በየአከባቢው አሁን በማህበር ያደረጃቸው ስለሆነ ምንድነው ዕውቀቱን ለማግኘት መንከራተት አይጠበቅባቸው ልጆቹን መቼስ እንደ ተለልቆቹ አትዳኛቸው ምክንያቱም ዛሬ የምትሰጫቸው ነገ የተሻለ ነገር ያደረሰ የሚመጣው እና ለነገ የተሻለ ሆነው እንዲመጡ ካሁን ይዘውት የመጡት ነገር ምን ያህል ነው ነገ ከነገ ወዲያ ላይ የተሻለ ሆነው ለመምጣት የሚችሉ ልጆች ናቸው ወይ ጠንካራ ናቸው ወይ ይዘውት የመጡት ነገር ምንድነው እናም በሚል የተወሰነ ውጤት ሰጥተናል ተለልቆቹ ግን በሰልብ ላይ የመጡ ናቸው የተወሰኑ ውድድሮችን አይተዋል እናም ከሚል አቋያ ለነሱ ደግሞ ይዘውት ከመጡት አቋያ ለውጤት ለመስጠት ሞክረናል ማለት ነው ድሮ ፕሮፌሽናሎች ነበር የሚወዳደሩት ምናምን የታቀፉ ስለሽ አሁን በቲያትር ቤት ደረጃ በክፍለ ከተማ ደረጃ ነበር አሁን ግን በግል በህፃናትና በአዋቂ በአማተር ተብሎ ለገና ደግሞ በትምህርት ቤትም በአንደኛ በሁለተኛ እንዳልኩሽ ሌቭሎቹን አውጥቶ ስለሆነ ይሄ ራሱ ለቦታው ያለውን ደረጃ ከፍ አድርጎታል ባልኪነ ጠባባት ልጅ ምሮ ነው ማለት በጣም ማትገምቻቸው ልጆች እጅግ በጣም ጥሩ ጥሩ አቅም ያላቸው ልጆች አሉ እኔ ስሜታዊ ሆኜ እስከማይድ ድረስ ማለት ነው በጣም ቆንጆ አቅም ይዘው የመጡ ልጆች አሉ የማይታወቁ እስከዛሬ ድረስ አናያቸው ይቀሩ ግን ዛሬ ስታያቸው እንደዚህ አይነት ልጆች አሉ እንደ ምናምን እስከት ይدرس ቆንጆ አቅም ያላቸው ልጆች አሉ ነገ ተስፋ ያላቸው ልጆች አሉ ሰው ላስቀድም ሰው ለሆነና እንዳደዋ እንደዚህ አሰሞን ሀገር ያማረች ሰው ለሰው ሲሆን ለካደዋ ለሰው ልጅ ነበር ለነዛነቱ ሆነው ሀገር ያው በጣም ብዙና አሪፍ የሚባሉ ዳንሰኞችን እንድናቀ ያረገን ይሄኛው ስቴጅ ነው ብዙ ጊዜ ይዘጋጃለኝ ስቴጅ ከብዙ ዳንሰኞች ጋር ተወቀንበታል ለልምድ ልውውጥ ማርገንበታል ራሳችንን እንድፈትን በቃ ትልቅ ነገር አርጎልናለኝ ስቴጅ አብዝቼም ደንሶ ዳንስ አለ የሌሎቹ ዳንስ አለ መጥመተሽ ታያለሽ ምን አይነት ዳንስ እንዳለ እኔ ማቆቆ አንድ አይነት ዳንስ ብቻ ሊኖር ይችላል ዳንስ ደግሞ አንድ አይደል ስለዚህ ብዙ ነገር ታያለሽ ክሬቲቪቲ ዳንስ ስንት አይነት ዳንስ እንዳለውላ ማያቅ ሰው አለ እኮ አንድ አይነት ዳንስ ብቻ የሚደንስ እንደዛ ነገር ሁለተኛ መግባባትም አሪፍ ነው እርስ በርስ መተወቅ ከቲም ቲሞች በጣም አሪፍ ነገር ነው ስለዚህ አጋጣሚ የታወቀ ስራ ያገናኝሻል ምን ያገናኝሻል ያው ሙያው ላይ ላለው ሰው ይጠቅማል ብያስባለሁ ምክንያቱም አንደኛ ሞራል ይሆናል ያበረታታል ምክንያቱም አሁን ጥበቡ ላይ አርቱ ላይ ያለው ነገር በጣም ቀዝቅዟል ያው ይሄ እንትኑ ሽልማቱ ምናምን ሳይሆን ቢያንስ መድረክ ማግኘቱ ሚያዩ ሰው ማግኘቱ ምናምን የተሻለ ነገር ነው ብያስባለሁ ለሱ ነው ሞራል ይሆናል በዚህ ስራ እንዲቀጥል ያው ብዙ ሰው ፍላጎት ኖሮት እንትኑ ምን ውስጣዊ እንትኑ ኖሮት ስለሚገባ ለሱ ሞራል መነሻሽ ይሆናል በያስባል እንደዚህ አይነት መድረክ ባይዘጋጅ ኖሮ ማንኛውም ባለሙያ የሆነ ሰው እንደመጥቶ ፐርፎርማንስ ማረጋ አይችልም መታወቅ አይችልም በቃ የራሱን አቅም ማሳየት አይችልም አቅምሽ ስታሳይ ነው ትልቅ ደረጃ የምትደርሹ እንደዚህ አይነት ፕሮግራም መዘጋጀቱ ደግሞ ኬሮግራፊ ላይ ያለም ሰው ሆነ ዳንሱን የሚሰራ ባለሙያም ሆነ እዚህ ቦታ ላይ መጥቶ በፐርፎርም ሲያረክ ራሱን ነው የሚያሳየው ብቃቱን ነው የሚያሳየው ባይኖር ኖሮ ፕሮግራሙ ፐርፎርም የሚያሳይበትና ብቃቱን የሚያሳይበት ቦታ አይኖርም ነበር አንደኛው ኮንፊደንስ ነው መድረክ ላይ ብቻ ካልወጣ ሰው ወጥቶ መውረድ ራሱ ትልቅ ኮንፊደንስ አለው አውቃለሁ ሞክሬያለሁ የሚል ነገር ይኖራል ከዛ ውጪ ካሉ ልጆች ጋር ኮላቦሬት የማድረግ ነገር ይኖራል ማለት ነገ ከነገ ወዲያ አብሮ የመስራቱ ነገር ይኖራል እናም
ተስፋ ይኖርሻል። መድረክ የሰሩበትን መድረክ እንኳን ለማቅረብ በጣም የሚቸገሩበት አጋጣሚ ነበር። አሁን ግን በየአመቱ ውድድር እንዳለ ያቃሉ፣ ለዛ ይሰራሉ፣ ተስፋ አላቸው ማለት ነው። ገባሽ? የሚያቀርቡበት መድረክ አለ፣ ታለንታቸውን የሚያሳዩበት ለህዝቡ መድረክ ስላለ በየአመቱ የራሳቸውን ለውጥ ያያሉ። እንደዚህ አይነት በፋና ቱሪዝም የሚዘጋጁ ዝግጅቶች በአመት አንዴ ብቻ ሲሆን አንዳንዴ ሁለቴ ምናምን በክፍለ ከተማ ደረጃ ምናምን የተሻሉ ነገሮች ቢዘጋጁ ለኛ ሞራል ይሆነናል፣ እንድንቀጥል ቢያንስ የሆነ የሚደግፈን ነገር ይኖራል። በእርግጠኝነት በእንትን ደረጃ በገንዘብ ደረጃ ባይሆንም በሞራል ደረጃ ራሱ ይደግፈናል። እንደዚህ አይነት መድረኮች በደንብ ቢሰፉልን በአመት እስከማቆርስ ወይ ሁለቴ ሶስቴ ይዘጋጃል ይህ መድረክ እና ብዙ ዳንሰኞች ይተዋወቃሉ፣ ብዙ ራሳቸውን ማውጣት የሚፈልጉ ሰዎች አሉ። ለነሱ ትልቅ እድል ነው ብዬ አስባለሁ። በአማተር ክበባት ላይ የምንመለከተው ነገር ምንድነው? መድረክ አለማግኘት ነው። ስራዎችን ይሰራሉ፣ ይለማመዳሉ፣ ነገር ግን መድረክ አያገኙም። ስለዚህ ይሄን ነገር ለመሸፈን ነው ትልቁ ስራ እየተሰራ የነበረው። በማዕከል ደረጃ ታቅደው እስከ ወረዳ ድረስ የሚወርዱ እቅዶችም ጭምር እነዚህን ታሳቢ ያደርጉ አማተሮችን ተማሪዎችን ጭምር ታሳቢ ያደረጉ በመሆናቸው ከሌላ ጊዜ በተሻለ መልኩ ሰፊ መድረኮች እየተመቻቹላቸው ነው ማለት ነው። ዘርፉ ካለው ሰፊ ሀብት አንጻር ስንመለከተው ደግሞ ከዚህ ይበልጥ ደግሞ ጠንከር ተብሎ መሰራት አለበት። እንዲህ ያሉ የውድድር መድረኮች ለተወዳዳሪዎች አቅማቸውን ለማሳየትና ለማሸነፍ ከማገዙም በላይ እርስ በእርስ እንዲተዋወቁ እንዲማማሩ የራስ የሆነ አስተዋጽኦ እንዳለው ይታወቃል። ከኛ ጋር ቆይታ ያደረጉ የክፍለ ከተማ ተወዳዳሪዎችም እንዲሁ ይህንን ሲያነሱልን ነበረ። እንዲህ ደግሞ ለመማማር ለመተጋገዙም ደግሞ እንዲህ ያሉ መድረኮች እንዲሰፍላቸው እንደሚፈልጉም ደግሞ እያነሱልን ነበረ። እኛም ደግሞ እንዲህ ያሉ ጥበበኞች እንዲበዙልን እና ጥበብ ከፍ እንድትል የራስ የሆነ አስተዋጽኦ ያለው መድረክ ሊሰፋ ይገባል እያለን የዛሬን በዚያ አበቃን። ሰላም።